መከተል ከምክር ቤት አባላት ለቀረቡት ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እንድልሰጣለሁ። አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም የተከበራችሁ የምክር ቤት አባላት ለምትታነሳችሁ ጥያቄዎች ምላሽና ማብራሪያ እንድሰጥ እድል ሰጣችሁኝ እጅግ አድርጌ አመሰግናለሁ። የተነሱ ጥያቄዎች አሁን ካለንበት ሁኔታ ጋር በቀጥታ የሚያያዙ ቢሆንም ላለፉት ሁለት ዓመት ተኩል የለውጥ ጉዞ የሪፎርም ጉዞ የነበረበትን ፈተናና አሁን ያለበትን ደረጃ በተወሰነ ደረጃ ገባ ብሎ መግለጽ የሚጠይቅ ሆኖ አግኝቼዋለሁ። አብዛኛው ጥያቄ የመንግስትን ቁመና የማድረግ አቅም፣ አገርን ከመፍረስ ዜጎችን ከሞት የመታደግ አቅም ጋር የሚያያዝ ጥያቄ ስለሆነ የሉነት ያቄው ድፍትም ለሚገጥመን ፈተና ወሳኝ በመሆኑ በተወሰነ ደረጃ ሁሉንም ባይሆን ከመሰረቱ ምን መልክ እንዳለው ምን እንደሚመስል ለማሳየት ሙከራ አደርጋለሁ። በመጀመሪያ ባለፉት 27 አመታት ኢትዮጵያ ውስጥ የነበረውን ግርፋት፣ አፈና፣ ስቃይ እና የህዝቦች የዲሞክራሲና የእኩል ተጠቃሚነት ጥማት በሚመለከት ጊዜ ወስጄ ልገልጽ አልፈልግም። የተከበረው ምክር ቤት በደንብ የሚያውቀው ጉዳይ ስለሆነ እንዲሁም የኢትዮጵያ ህዝብም ያለፈበትን ህይወት አልፎ አልፎ የመዘንጋት ችግር ቢኖርም ማስታወስ ስለሚችል እዚያም ገባ ብዬ ጊዜ አልወስድም። ነገር ግን ከለውጥ ዋዜማ አንድ ወር ሁለት ወር ገደማ ትንሽ ጠጋብዬ ከመሰረቱ ምን መልክ እንዳለው ሂደቱን ማሳየት አስፈላጊ ይሆናል። ታስታውሱ ከሆነ የዛሬ ሁለት አመት ተኩል ገደማ ለውጥ ከመሆኑ አንድ ወር ሁለት ወር በፊት ጀምሮ ኢትዮጵያ ውስጥ ከፍተኛ የሆኑ ግጭቶች፣ መፈናቀሎች፣ በአንድ ጉድጓድ በርካታ ሰዎች የመቅበር፣ የማስለቀስ፣ የማሳዘን፣ የማስጨነቅ በሮሮ የተሞላ ህዝብና ሀገር የማድረግ ሁኔታ በስፋት ነበር። በለውጥ ዋዜማ ያጋጠመን መፈናቀል በሚሊየን የሚቆጠር ከመሆኑም በላይ በአንድ ጉድጓድ በርካቶች እንዲቀበሩ አሁን የምናየውን ትሬንድ የሚያሳይ ከአንድ ኮሌጅ የተመረቁ ሰዎች ያኔም ዛሬም የሚያደርጉት መሆኑን የሚያመላክቱ ሊታወሱ የሚገባቸው ባክግራውንዶች ናቸው። በዚያ ጊዜ ውስጥ ብዙ ሮሮ አለ፣ ብዙ ጭንቀት አለ። እንደ ታክቲክ የተወሰደው ህዝቡን በማስጨነቅ እና በገፍ በማሰር በርከት ያሉ ሰዎች በገፍ በማሰር ነገሩን ለማፈን ለማስታገስ ሙከራ ሲደረግ ነበር። ለምሳሌ የኢሬቻ በዓል ሲከበር የኢትዮጵያን ደህንነት እንዲያስከብር የተቋቋመው ተቋም በርከት ያሉ የኦነግ ባንዲራዎች ያሳተምና የፈለገውን ሰው አስይዞ ኢሬቻው ከገባ በኋላ ያሻውን ለመግደል፣ ያሻውን ለማሰር ያሸባይ ድርጅት ባንዲራ ብሎ ይጠቀምበታል። ሌላም ቦታ ኮኮቤ ሌለውን ባንዲራ ያዛችሁ በማለት በጣም በርካታ ሰዎች ያስራል፣ ያንገላታል፣ ያስጨንቃል፣ ያፍናል። ይሄ ጉዳይ ህዝብ ለለውጥ የነበረውን ፍላጎት፣ ህዝብ በኢትዮጵያ ውስጥ ያለው አስተዳደር መልክና አሰራር እንዲቀይር የነበረው መሻት ሊያስቆም የሚችል አልነበረም። ያም በመሆኑ ከለውጡ ጥቂት ቀደም ብሎ የመፈንቅለ መንግስት ውይይቶችና ድርድሮች ነበሩ። ያ የመፈንቅለ መንግስት ድርድር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሲሰሙ እኔ እኮ እዚህ ያለሁት ለማገልገል ነው፣ መፈንቅለ መንግስት አያስፈልግም፣ ኃይለ ማርያም አያስፈልግም የምትሉ ከሆነ ማንኛውም ሰዓት ስልጣኔን ለመልቀቅ ዝግጁ ስለሆንኩ ምን ያደርጋል የሚል ሐሳብ በግልጽ ይህንን ጉዳይ ከሚመክሩ ሰዎች ጋር አንስተው ተወያይተው ነበር። ሌሎቻችን ደግሞ
መፈንቅለ መንግስት እንዴት ይባላል ይሄ መፈንቅለ ሰው ነው የሚባል እንጂ መንግስቶች እንዴት ራሳቸውን ይፈነቅላሉ መንግስት ማለት ኢትዮጵያ ውስጥ መከላከያ ነው መንግስት ማለት ደህንነት ነው መንግስት ራሱ እንዴት ይፈነቅላል ራሱ ይመራውን ሀገር መፈንቅለ ሰው ነው የሚሆነው መፈንቅለ ሰው ደግሞ ብዙ ማቀድ መወያየት አያስፈልገውም በቀላሉ መፈጸም ይቻላል የሚል ሐሳቦች ሲነሱ በመካከላቸው ሐሳቡን የማይደግፉ ግለሰቦችም በመኖራቸው የመፈንቅለ መንግስቱ ሐሳብ ቀርቶ ጠቅላይ ሚኒስትር ኃይለ ማርያም ስልጣናቸውን ሲለቁ ስለሚያስቀምጡት ግለሰብ ማሰብ ተጀመረ። ጠቅላይ ሚኒስትር ኃይለ ማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ ፖቴንሻል ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች አክቲቭ ሰርቪላንስ ማድረግ ጀመሩ። አክቲቭ ሰርቪላንስ ማለት የደህንነት ተቋማት እኛ ሳናቅ ተደብቀው እኛን መከታተል ሳይሆን እያወቁን ለምሳሌ እኔ ከቤቴ ስወጣ በሬ ላይ መኪና ቆሞ ይጠብቀኛል እስከ ቢሮ ይከተለኛል በመንቀሳቀስበት ቦታ ሁሉ በተደበቀ መንገድ ሳይሆን በግልጽ ክትትል ይደረጋል በእኔም በሌሎች ጓዶች ይህን በወቅቱ በመድረክ አንስተነው ነበር ብዙ መጨነቅ አያስፈልግም ለእኛ ነዳጅ አታባክኑ ጊዜ አታባክኑ ሀገር የሚያስጨንቅ በጣም ብዙ ጉዳዮች አሉ የሚል ሀሳብ አንስተን ነበር ግን በዚህ አልቆመም ውጠራ ነበር ለምሳሌ በኦሮሚያ መስሪያ ቤት በፕሬዝዳንት ቢሮና በኦሮሚያ የኦህዴድ ጽፈት ቤት ቢሮ እኔ በነበርኩበት አከባቢ ያሉ ፎቆች በሙሉ በብሬን ተወጥረዋል በሚታይ ማለት ነው በማንኛውም ሰዓት ልንገላችሁ እንችላለን እረፉ የሚል ሜሴጅ ለማስተላለፍ በግልጽ ነው በሮቻችን ላይ መኪናዎች አሉ ፓትሮሎች አሉ አከባቢያችን ላይ ያሉ ፎቆች በሙሉ ተወጥረዋል በዚያ ጊዜ ጥቂት ሰዎች ተመካክረን በማንኛውም ሰዓት ግድያ ሊያጋጥም ስለሚችል የተጀመረው ትግል እንዳይቋረጥ ልክኛ እንደታሰር እንደተገደል ታሳቢ አድርገን ቪዲዮ ተቀረጽን ለኢትዮጵያ ህዝብ ትግሉ እንደዚህ ነው እኛን ቢያፈኑንም ትግሉ እንዳይቋረጥ እኛን ቢገሉንም እንዳይቋረጥ የሚል ዝርዝር ቪዲዮ ተቀረጽን ቪዲዮዎቻችንን ሰዎች ጋር አስቀመጥን እኛ ስንታሰር ወይ ስንገደል አውቶማቲካሊ ለህዝቡ ቪዲዮውን አውጡት በሚል በጽሁፍም እንደዚሁ አንዳንድ መረጃዎች አዘጋጀን በማንኛውም ሰዓት አደጋ ሊያጋጥም እንደሚችል ግልጽ ስለነበረ ከሰርቪላንሱ በኋላ በያደግ አመራሮች ይሄን ጉዳይ አንስተን ውይይት ሲደረግ አንድ ስቴፕ ገፋ አድርገው የእስር ትዕዛዝ አወጡብን ለነመረጥ 10 ቀን 5 ቀን ሲቀረን እንድንታሰር ትዕዛዝ ወጥቶ ነበር ማዘዣ ወጥቷል ተጽፏል ይሄ ሁሉ በዚህ ኃይል የማይፈልገውን የማይፈልጉ ለሰዎች ማስቆምና ሌላ መንግስት የሚመስል ግን መንግስት ያለውን አካል ማስቀመጥ ነው ፍላጎቱ ይሄ በርግጥ የተቀናጀ የትግል ስልት ስለነበረ ምንከተለው ብዙዎች በኋላ ለውጡን የመሩ ሰዎች ጉዳዩን በቅርበት ይከታተሉ ስለነበረ አብዛኛው ጉዳይ የሚሳካል ነበር ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም በውስጣቸው ለውጥ እንዲመጣና ለውጡ እንዲፋፋም ፍላጎት ስለነበራቸው ብቻም ሳይሆን እዚያና እዚህ ይመላለሱ ሰዎችም ስለነበሩ እኛ መስማት የሚፈልጉትን መረጃ የላክንላቸው ምን ያሰቡ እንዳል ደሞ ያወቅን እንድንዘጋጅ እድል ይሰጥ ነበር መሐል ላይ የሚዋሉ ሰዎች ተነበሩ ይሄን ይዘን ወደ ምርጫ ስንገባ የመጀመሪያው የኢህአደግ ሊቀመንበር ምርጫ በኢህአደግ ታሪክ ታይቶ በማይታወቅ ሁኔታ ለሳምንታት ብሬን ዎሽ ለማድረግ ሰውን መልክ ለማስያዝ ቅርጽ ለማስያዝ ግምገማ ሲባል ሲጀመር ሲበተን ስንሰበሰብ ስንበተን ሚጨበጥ ነገር ሳንይ ሲቆየን በኋላ ምርጫውን ያደረግንበት ዕለት ሙሉ ቀን
በምርጫ ክራይቴሪያ ላይ ስንወያይ ሁለን እስከ ሌት አጋማሽ ድረስ ያው እንደሰማችሁት እጅግ አጨቃጫቂ ካሁኑ ጦርነት ያልተናነሰ የተደረጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትን በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4 ሰዓት ተኩል አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ። ያ ከመሆኑ በፊት እኛ ማንፈልጋቸው ሰዎች አይመጡም it is in our dead body በመቃብራችን ላይ ብቻ ነው የሚፈጸመው ብሎ በግልጽ ይፎክሩ ነበር። በየመሸታ ቤቱ ሚስትራል ነበር። ይሄንን ካደረጉ በኋላ በፖለቲካው መድረክ የመጀመሪያው ያልተጠበቀ አደገኛ ሽንፈት አጋጠማቸው። ይህ እንዲሆን በወቅቱ ለውጥ የሚፈልጉ ኢህአደግ ምክር ቤት አባላት ግንባር ቀደም ሚና ተጫውተዋል። በመጋቢት አንድ ሰው ለማስመረጥ ያን ያክል ፈተና የነበረበት ኢህአደግ ምክር ቤት ጭቅጭቅ ከሶስት አራት ወር በኋላ አዋሳ ላይ ስንገናኝ እንግዲህ በአራት ወር መቼም በዚያ ልክ የሰው አስተሳሰብ አይቀየርም። በአራት ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ ድምጽ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀር 100% ድምጽ ሰጥቶ መረጠ። ይሄ ኃይል በአራት ወር ውስጥ ተቀይሮ ማለት ነው። ያቺ አንድ ድምጽ የኔ ነበረች። ሶስት ተጠቁመናል። እኔ ራሴን ትቼ ጓደኞቼን መረጥኩ። ከዚያ ውጭ 100% ድምጽ ሰጠ። ምን ማለት ነው ይሄ? ከሶስት ወር በፊት ያንም ያክል ሁከት ያንም ያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው። እንጂ ትንሽም ቢሆን እነታ ቢኖር ኖሮ ከሶስት ወር በኋላ በዚያ መልክ ያመራር ሽግሽግ ሲደረግ ድምጽ ሊሰጥ ያስቸግራል። ይሄን አንድ እንደ ባክግራውንድ የተከበረው ምክር ቤት እንዲገነዘብ ፈልጋል። ሁለተኛው ለውጥ ከሆነ በኋላና የሪፎርም ኃይሉ ለስልጣን ከመጣ በኋላ ራሱ የሪፎርም ኃይሉም በነበረበት ጫና የግድያ ሙከራ፣ የአሰራ ፍላጎት፣ ሰርቪላንስ በመሳሰሉት በግሉ የተበደለ በመሆኑ የኢትዮጵያ ሕዝብ እንደ ሕዝብ የተጨቆነ የተገፋ በመሆኑ ከፍተኛ የጥላቻ ስሜት የመገፋፋት ስሜት የነበረበት ወቅት ስለሆነ በዚያ ሁኔታ ውስጥ በኢትዮጵያ ታሪክ በተለመደው መንገድ የመንግስት ለውጥ የምናደርግ ከሆነ እንጠፋፋል። ማንፈልገው ኃይል በበቂ ታጠቀ፣ ሌላው ግን የተበደለና በደልና ግፍ የሚጠላ ነገር ግን ያልተደራጀ ትጥቅ የሌለው በመሆኑ ከፍተኛ የሆነ የህዝብ እልቂት ያጋጥማል። ምንም ጥርጥር የለውም። ያ እንዳይሆን የተረክ ለውጥ እናርግ። የከረረ ጥላቻ ይዘን ከታጠቀ ኃይል ጋር የሚደረግ ጭቅጭቅ ንትርክ ወደ ከፋ ደረጃ ሊወስድ ስለሚችል የተረክ ለውጥ አድርገን እነዚህን ሰዎች ስላጠፋችሁ እናጥፋችሁ አንበላቸው። አንድ ሰው በደሉ የደረሰበት ማዕት በሁለት መንገድ ሊሽር ይችላል። አንድም በይቅርታ አልያም በፍትህ ወይም በበቀል። እኛ በይቅርታ በደሎቻችንን ረስተን በመደመር በወንድማማችነት በፍቅር በይቅርታ እንሻገር። ያለፈውን በደል እንተው ይቅራል። ያለፈውን በደል ካነሳን እግሩ ተቆረጣል፣ ጥፍሩ ተነቀላል፣ አባት ያጣል፣ እናት ያጣቻለች። በመንግስት ምሬት ተሰደው በየባህር የቀሩ ሰዎች አሉ። ይሄ ሁሉ በደለኛ በየአካባቢው የበቀል እርምጃ ከወሰደ መተላለቅ ስለይመጣ በደሉን አፍነን እርቅ፣ ሰላም፣ ፍቅር እንዲኖር ብንሰራ ይሻላል። የመጠፋፋት ፖለቲካ አልጠቀመንም።
በየ መንግስታት ሲቀየሩ ከዜሮ መጀመር ኢትዮጵያን ወደ ኋላ ያስቀራት ነው ይቅር ብለን በብዙ መድረኮች በብዙ መንገድ ለህዝባችንም ለዚህ ኃይልም ገለጽን ይሄንን ካልን በኋላ ቀጣይ ስራ መሆን ያለበት በሁሉም ለሁሉም ከሁሉም የሆነ ሀገረ መንግስትን ገንባ ሰባት ግጭት ነበር በጋምቤላ ክልል ብቻ ሳይሆን በካምፕ ስደተኞች ካምፕ ጭምር ግጭት ነበር በደቡብ የጌዲዮን ታቃላችሁ ጉራፈርዳ ላይ ኮንሶ ላይ ሚዛንቴፒ ላይ በሌሎች አካባቢዎች በተለይ የጌዲዮ በጣም የሚገርመው በጌዲዮና በጉጂ መካከል በሁሉም መመዘኛ አንድ ቤተሰብ የሚባል ህዝብ ነው አባልተውታል ከዚህ ማፈናቅሎ ከዛ ማፈናቅሏል ደቡብ ላይ በጣም ሰዎች ተጎድተዋል ህዝብ ወገኔ ብሎ የሄዱም ሌሎች ብሔሮች እንዲሁ ተጎድተዋል ጅጅጋ ላይ አፋር ላይ ከኢሳ ጋር ተያይዞ ሶስት ግጭት ነበር አፋር ላይ ድሬዳዋ ሶስት ነበር ሐረሪ ሁለት ነበር ሲዳማ ላይ ሁለት ነበር ቅድም ያነሳሁት ይሄ ሁሉ ሲሆን በዚህ መልክ ትግራይ ላይ አንድም ግጭት አልነበረም በሽራሮ ሽራሮ የሚገኙ ኩናማዎችና ትግራዮች አይጋጩም በሐዋሳ ግን ወላይታና ሲዳማ ይጋጫል ኢሮብ አካባቢ ያሉ የኢሮብ ህዝቦች ከትግራይ ጋር አይጋጩም መጋጨት የለባቸው ሌላ ቦታ ግን በእያንዳንዱ ክልል ብቻ ሳይሆን ክልል ከክልል ለምሳሌ አማራ ቤንሻንጉል ያዋስነዋል ተጋይቷል ኦሮሚያ ያዋስነዋል ተጋይቷል አፋር ያዋስነዋል ተጋይቷል ትግራይ ያዋስነዋል አልተጋጨም አፋር ኦሮሚያ ያዋስነዋል ተጋይቷል ሶማሊያ ያዋስነዋል ተጋይቷል አማራ ያዋስነዋል ተጋይቷል ትግራይ ያዋስነዋል አልተጋጨም እንደ ክልል አፋር ላይ ገጠመን ትንሽ ለመረጃ ስለሚጠቅም እሱን ላንሳላችሁ አፋርና ሶማሌ ማህል ግጭት ይፈጠራል ሲፈጠር የሁለቱም ክልል አመራሮች ጠርተን ግምገማ ተቀመጠን እዚህ ግምገማ ስንቀመጥ የአፋር ፕሬዝዳንት ክብራቱ አወል አንድ የሚገርም ሐሳብ አነሱ አፋርና ሶማሌ ድሮም ይጣላል አዲስ አይደለም ግን ያሁኑ ያፋርና የሶማሌ ነው ብላችሁ ታስባላችሁ ወይ ፈትሹ እስኪ አለኝ እንዴት ብለው አንደኛ በዚህ ግጭት ሴት ይሞታል አለ ሶማሌ ሴት አይገልም አፋር ሴት አይገልም አለ ንጋጫለን እንጂ ሴት አንገልም አለ አዲስ ባህይ ነው አለ ሁለተኛ አፋርና ሶማሌ ቀን ቀን ይጋጫል እንጂ ማታ ማታ ይዋጋም የማታ ውጊያ አያውቅም አለ ያሁኑ ግን የማታ ውጊያ ያለው አለ ሶስተኛ አፋርና ሶማሌ በግልጽ እየተናገረ የሄደ ይዋጋል እንጂ አፉን ሸፍሞ በመሸፈኛ ራሱን ደብቆ አይዋጋም ያሁኖቹ እኮ ፊታቸው የተደበቀ ነው አለ ሲል መከላከያን ኃይልህን አውጣ የሶማሌን ክልል ኃይልህን አውጣ የአፋርን ክልል ኃይልህን አውጣ ፌደራል ፖሊስን አውጣ አልንና ስፔሻል ፎርስ ነው ከዚህ የሚሄደው ሪፐብሊካን መከላከያንም ካየህ ምታ ፖሊስም ካየህ ምታ የአፋር የሶማሌ ክልል ካየህ ምታ አንድ ሰው እንዳይጠጋ ሁላችሁም ውጡ ብለን ስፔሻል ፎርስ ላክን እንኳን ግጭት እንኳን ግድያ ድምጽ የለም ድምጽ የለም ከሁሉ ጋር መከላከያን አውጥተን አንችለው መከላከያ ባለበት አካባቢ ቅድም ባልኳችሁ መንገድ የሚፈጠረው ግጭት ደግሞ በከፍተኛ ደረጃ ጣባሶ ከፍተኛ ነው በዚህ ውስጥ በጣም የሚያሳዝነው ሱዳን ጋር የገጠመው ሁኔታ ነው የሱዳን ህዝብ በተደጋጋሚ እንዳልኩት ለዚህ ሀገር ትልቁ ለታይዋለ ህዝብ ነው አሁንም በዚህ ሁኔታ ውስጥ ከፍተኛ ድጋፍ ያደረገ ህዝብ ነው በኋላ መጣበታል ነገር ግን ለሱዳንም የተወሰኑ ሰዎች ሄደው
መከላኪያ ማለት እኮ እኛ ነን እኛ ነውጋህም አሁን ነው ጊዜው መሬት የምትወስድበት መግባት ትችላለህ ብሎ የቆሰቆሱት ከኛ ነው የሱዳን መንግስት ግን እኔ በኃይል ሳይሆን በህጋዊ መንገድ ነው ይገባኛል ማለት ነው ነገር መልሰው ብሎ መረጃውን ሰጥቶናልኝ እዚህ የሚያጋጩን አለበቃ ሲል ዛም ተወጣ ሶማሌ ክልል ብትሄዱ ሲሚላርሊ ይሄኛው መንግስት ሞቃዲሾ ይደግፋል እንትና አይደግፍም ይያሉ ሶማሌዎች ከኛ ጋር ለማባላት ሳውዝ ሱዳን ብትሄዱ ሰፊ ሰዓት ሰርቷል በሀገር ውስጥ ያበቃ ጉዳይ አይደለም ከዛ በኋላ የኮማንዶ ወታደሮች ቤተ መንግስት አጥቀው የመጡበትን ታስታውሳላችሁ 200 ገደማ የታጠቀ ኃይል ነው የመጣው ከመጣበት ቤተ መንግስት እስከወረረበት ጊዜ ድረስ ምንም አይነት መረጃ አልነበረም ህዝብ ማጋጨት በተደበቀ መንገድ የግድያ ሙከራ ማድረግ ክልልና ክልል ማጋጨት በቂ ስላልነበረ እዚሁ መጡ ግቢ ድረስ መጡ እሱም ከሸፈ የህገወጥ የመሳሪያ ዝውውር ህገወጥ የገንዘብ ዝውውር በስፋት ተካሄደ ይሄ ማስፈራራት ይሄ ማጋደል ከህዝብ ከብሔር ከእምነት ወጣና ብልጽግና ውስጥ ገባ በየጊዜው ግድያ በየጊዜው ምናምን በሚሆንበት ሰዓት ለውጡን በህይወታቸው ተወራርደው ያመጡ ግለሰቦች ሳይቀሩ አይ በቃ እነዚህ ሰዎች አንችላቸውም ተስማምተን ካልቀጠልን አሉ ሚሉንን ካልሰማን ይሄ ጉዳይ አይሳካም እንዴት ሰው ከሰይጣን ጋር ይስማማ ይችላል ምክንያቱም ብትስማማም እንኳን ተስማማም ለይተ ቆርጠ ካልሰራ በስተቀረ ውስጣችን ያለ ኃይልም በከፍተኛ ደረጃ ተፈረከረከ ተቃዋሚውም ብዙ ሐሳብ ውስጥ ገባ ህዝቡም ተስፋ ቆረጠ ይሄ መንግስት እንደው በቃ ተባለ ያው መጣቁት ነው አሁን ምን አሉ የድሮ ይሻላል ወደ ድሮ ተመለስ ይሻላል ጠንካራ መንግስት ያስፈልጋል በትክክለኛ ቋንቋ አፋኝ መንግስት ያስፈልጋል ብለው ቅስቀሳ ጀመሩ በግልጽ የትግራይ ህዝብ ደግሞ ከሌሎች ህዝቦች ጋር እንዳይስማማ እንዳይገናኝ የመከበብ ስሜት አማራ ሊወጋህ ነው ኤርትራ ሊወጋህ ነው ፌደራል ሊወጋህ ነው ብለው ሲጁ ሳስገቡት ልወረር ነው ይያለ የሚያስብ አርገው በከፍተኛ ደረጃ ሰሩበት ጠቅላላ ኢትዮጵያ ህዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት ወጥቶ መግባት ማስተማመን ቤተሰብ በሰላም ማደሩ ማስተማመን በስጋት የተሞላ ሀገር እንዲሆን መንግስት በለውጥ ቅልበሳ በየሳምንት በሚፈጠሩ አጀንዳዎች እንዲወጠር እንዲያዝ አደረጉ ለውጡ ምንም ወደፊት መጓዝ እንዳይችል ሰፊ ስራ ሰሩ ይሄ ሲሰራ በተለይ ቀደም እንደነሳሁት የሴኩሪቲ ሰርቪስ ሪፎርም በተለይ መከላከያ የግድ አስፈላጊ ነው ያን ካላስተካከል በየቦታ ያለው ግጭት ይቀጥላል እኛ ወታደር ይዘን አልመጣንም ባለው ነው የገባ ነው እና ችግር ስለሆነ ሪፎርም ያስፈልጋል ብለን በሶስት ከፈል ነው የላይኛው አመራር መካከለኛ አመራር ታችኛው አመራር የላይኛው አመራር ቅድም ያነሳውላችሁ ከጀነራል እስከ ሻለቃ የነበረውን 55% ወደ 26% ዝቅ አደረግነው ከዚህ ጦርነት በፊት 26% ከፍተኛ አመራሮች ከትግራይ ናቸው ቁጥሩ ከፍ ያለ ቢሆንም የትግራይ ክልል ተወላጆች በመከላከያ ውስጥ በቂ ሼር ማግኘት አለባቸው የሚል ጽኑ እምነት አለኝ ጥያቄ ለነ በሱ ላይ ይስተካከል ነው እንጂ ትግራይ የሚባል መከላከያ ውስጥ አይኑር የሚል አቋም አልነበረንም ያን 26 ካደረግን በኋላ ሁሉም እዞች 100 የነበረውን 25 አደረግን በተለይ የደቡብ ህዝቦች እንዲገነዘቡት የሚያስፈልገው ለውጡ እስከመጣበት ጊዜ ድረስ ለደቡብ ጀነራሎች የመጨረሻው ጣራ ሜጀር ጀነራል ነበር ሌፍትናንት ጀነራል የሚል ማዕረግ ደቡብ አጠቃላይ 50 ምናምን ብሔር ያገኘው ከለውጥ በኋላ ነው ለምን 25 ከደቡብ 25 ከኦሮሞ 25 ከአማራ 25 ከትግራይ ያድርገን
የሚያጋጥመን ነገር ካለ ሰው በብቃት ሊወዳደር እንዲችል ያን አከባቢ እኩል አደረግነው መሆን ስለሚችል ብቃት ያላቂ ሰው ይስላሉ ማለት ነው የብቃት ችግር አይደለም ጉዳዩ ብቃት እንዳላቸው አሁን አሳይተዋል ሜካናይዝድ ፍለጦር ሙያ የሚጠይቅ ስለሆነ 100% ነው አሁን 50% ትግራይ ነው ከ50 በላይ መሄድ አልቻልንም በቀላሉ መቀያየር የሚቻል ስላልነበረ እግረኛ ክፍለ ጦር 80 የነበረው 40 ሜካናይዝድ ብርጌድ 85 የነበረው 44 እግረኛ ብርጌድ 80 የነበረው 40 እስከዚህ ድረስ 50% ገደማ ስታፍ ወደ 25 ዝቅ አርገን ስልጠና ወደ 25 ዝቅ አርገን ላይኛውን ሰራነው እዝ አዛዥ አንዱ ደቡብ አንዱ ኦሮሞ አንዱ አማራ አንዱ ትግራይ ለማድረግ ተሞከረ የቀነስናቸው ሰዎች በከፍተኛ አመራር ደረጃ ያሉ የቀነስናቸው ሰዎች አንድም ሰው የጥረታ ጊዜው ሳይደርስ ያወጣ ነው የለም ድሮ እና አባው ታደሰ ነባጫ ደበሌ ገና በሚሰሩበት አፍላድሚያቸው ሌፍትናንት ጀነራል ተደረሱ ስለቀረቡ ውጡ ተባሉ እኛ ግን አልደገምንም ያንን ስተት ጡረታ የደረሰበት ሰው ብቻ ህግ ተከትሎ ይፈጸም የትናንትናው መድገም የለብንም የሚል አቋም ስለነበረ በጡረታ የሚወጣው እየቀነስን አብዛኛው ተራዝሙለት የነበረ ስለነበረ ለማስተካከል ሞከር ሁለተኛው ማስተካከያ ግን መካከለኛ አመራር መካከለኛ አመራር ችግር አለው ቀድም ያልኩ ሻለቃ ሌኮ ቢባለው ችግር አለው ችግሩ ምንድነው ጀነራል የፖለቲካ ሹመት ነው አንድ ኮሎኔል በስድስት ወሩ ጀነራል ተብሎ ሹም ይችላል በአመት ሊሹም ይችላል አንድ ሻለቃ ግን የተለየ ጀብድ ካልሰራ በአመት ሌትናል ኮሎኔል መሆን አይችልም ግዜ ያለው ካሪየር ነው ዝም ብሎ ማራገፍ አይቻልም ዝም ብሎ መሾም አይቻልም ዝም ብለን ካራገፍን ኢትዮጵያ የተጎዳችው ትናንትና መከላከያው ፈርሶ ነው አሁንም ማፍረስ ይሆናል እንገንባ ብለን እናፈርሳለን ሁለተኛ የገጠመን ችግር ላይ ለውጥ ስናደርግ ከዚህ የወጣው ኃይል ከኢፌዴሪ መከላከያ ወጥቶ ጥረታው ወስዶ ፎቁን እዚህ አስቀምጦ ሌላ መከላከያ መገንባት ጀመረዘ የእንትን ብርጌድ የእንትን ክፍለ ጦር የምናምን እያለ መገንባት ጀመረ እና መካከለኛውን በስፋት ብናወጣው እዛ ሄዶ መገንባቱ አይቀርም እዚህ ባዶ ስለሚቀር መካከለኛውን ትንሽ እንያዘዋል አናራግፈው ብናራግፈውም ይሄኛው ይዳከማል ሌላ ይጠናከራል በሚል ካሪየር መሆኑ ሲወጣም ሌላ ቦታ የሚያጠናክር ይሄን ደግሞ ማዘጋጀት ጊዜ ይፈልጋል አመታት ይፈልጋል ሶስተኛው ሌር ታችኛው አመራር ነበር ታችኛው አመራር ላይ ባለፉት አንድ አመት ተኩል ሁለት አመት በመንግስት የተሰጡ ስልጣናዎች እና ውይይቶች ባለፉት 10 15 አመታት ከመከላከያ ተደርጎ አያውቁም መከላከያ ቃል ላይ በደንብ ስትራቴጂውን መቀየር ኢትዮጵያ ምን ይሆን በኢትዮጵያ ህዝብ ብቻ የሚመካ እንዲሆን የብልጽግና ወታደር እንዳይሆን የብልጽግና ወታደር ከሆነ አደገኛ ስለሆነ በግልጽ ስልጣና ሰጠን ወታደሩ የደሞዝ ጥያቄ ነበረው የዩኒፎርም ጥያቄ ነበረው የተቀደደ ይለብሳል ያን ለማሟላትና ታች ያለውን ኃይል ለማዘጋጀት ሙከራ አደረግን ይሄ ሙከራ በሁለት አመት የሚጠናቀቅ አልነበረም ጊዜ ይፈልግ ነበር ጊዜ ስለሚፈልግ በፈለግነው ልክ መሄድ አልቻልንም ሁለተኛው ችግር የምንወያየው ማንኛውም ውይይት ካውንስል ምንበል ምናምንም ምንበል ስንወያይ በአንድ ሰዓት ውስጥ ጁንታው ጋር ደርሶ ጁንታው ስለሚወያይበት እንደ ድሮ ማታ ተመካክረን ጧት እንዳንወስን ስልጣን እንደ ድሮ አይደለም ተከፋፍለን ያለ ነው በተቋም ውይይት ይፈልጋል ትርጉም ስላልነበረው በተለይ የኢትዮጵያ ህልውና አደጋ ውስጥ የሚገባ ከሆነ የኢትዮጵያን ህልውናና አንድነት ለመጠበቅ የሚያስችል ቀድም ካነሳውላችሁ ራሱ መከላከያን በይመለከት በሶስት ከከፈልነው ሪፎርም ውጪ
ሚስጥራዊ ሪፎርም አዘጋጀ። አንደኛው ሪፐብሊካን ጋርድ መመስረት ነው። ሪፐብሊካን ጋርድ አሁን ባለው ሁኔታ ሚሽኑን ጨርሷል። ጋውን ባላ ያስፈልግም የመከላከያ ባል ሊሆን ይችላል። ስፔሻል ፎርስ ማዘጋጀት አለብን። ሰርጀሪ የሚሰራ ኦፕሬሽን ካለ ሰርጀሪ የሚሰራ ኃይል ያስፈልጋል ብለን በርካታ ሀገር የሰለጠኑ ከፍተኛ ብቃት ያላቸው ስፔሻል ፎርሶች ለማዘጋጀት ሞከርን። ችግር ካጋጠመን አትሊስት የሚገታ። ሁለተኛው ኤርፎርስ ነው። ኤርፎርስ ሞቶ ነበር። ኤርፎርስን ማቅናት በብዙ ምክንያት ቴክኖሎጂ ስለሚያስፈልግ መዘጋጀት በሚል በተለይ የድሮን ወይም ዩኤቪ አንማን ኤርቪክ የሚባሉትን ለመታጠቅ ሰፊ ስራ ሰራን። ግን እነሱ በሚያቋቸው ቦታዎች በማስቀመጥ ቁጥራቸውን ታይፓቸውን እንዲያዩ አልፈቀደላቸውም። ሚስጥራዊ ነበር ይሄኛው ሪፎርም። ስፔሻል ፎርስ ሰልፍ ሲያሳይ ምናምን ማየት ጀምረዋል። ምን ካፓቢሊቲ እንዳለ ነው ቁጥሩን አያውቁትም። የኤርፎርስ ሪፎርምም በግርድፉ ያውቃሉ፣ ሙሉ አያውቁም። ታስታውሱ ከሆነ ከውጊያው ጥቂት ቀናት በፊት ኤርፎርስ እናስጎበኝ ነበር። አንዳንዶቻችሁ እንኳን በልባችሁ ወይም በፌስቡክ ለምንድን ነው ኤርፎርስ የሚታየው ብላችኋል። ያኔ ሆን ብለን ነው ኤርፎርሱ ያው የምታውቁት ነው አዲስ ነገር የለም ብለን ያሳየናቸው፣ የተዘጋጀነውን ነገር ጠላት እንዲያውቅ ስለማንፈልግ እና ያኛው ኤርፎርስ ሲያዩ ደስ አላቸው። ከዝግጅት የለም ብለው ተደፋፈሩ ማለት ነው። የተዘጋጀው ድሮን በሚመለከት ብዙ ወሬዎች ይወራሉ። ያው በግልጽ ሄዳችሁ ማየት ትችላላችሁ። ለአመታት ሲታሰብበት የቆየና የተገነባ አቅም ነው። ነገር ግን የድሮኑን በሚመለከት የጁንታው ኃይል እኔ አልደበቅኳቸውም። በግልጽ ከጥቂት ወራት በፊት የሚሊሻ ውጊያ እንዋጋም ዘመናዊ ውጊያ እንዋጋለን፣ እንደዚህ አይነት ትጥቆችም አለን፣ እባካችሁን ውጊያ አታስቡ ብያቸዋል። አልደበቅኳቸውም፣ ግን አላመኑም። ምክንያቱም በእነሱ ኔትወርክ ውስጥ አይታይም። በእነሱ ባላቸው አክሰስ ስለማይታይ አልተቀበሉትም። ግን ይህ ኃይል በኋላ በዝርዝር መጣበታለሁ። አሁን ከመቀሌ ሸሽቶ ሀገረ ሰላም አካባቢ እየተሰባሰበ ነው ያለው። እንዲሰሙኝ የምፈልገው ትናንትና ማታ ከምሽቱ 4 ሰዓት 5 ሰዓት 6 ሰዓት ከሲቹዌሽን ሩም ውስጥ አብይ አዲና ሀገረ ሰላም መካከል የነበረውን መተረማመስ ስናይን ያደር ነው። ላይቭ ነው የምናየው የጥላት እንቅስቃሴ። ማታ አላጠቃናቸውም፣ ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል። የእኛንም ያፈኗቸው ወታደሮች ይዘው ሄደዋል። ህዝብ ውስጥም አብይ አዲና ሀገረ ሰላም አካባቢ ህዝብ ውስጥ በጣም መተረማመስ ነበር። አናጠቃም ብለን አይተን የተውኑ ትናንትና። ይሰማሉ እነሱ ስለሚያውቁት ነው። ግን አይቀጥልም ይሄ። ሁለተኛው ከሲቪሊያን ጋር ተያይዞ ለተነሳው ጥያቄ እጅግ ከሚገርመኝ የኢትዮጵያ አየር ኃይልና የስፔሻል ፎርሱ ብቃት፣ አጠቃላይ ሀገር መከላከያ ሚኒስቴር ብቃት፣ በተለይ ድሮን በሚመለከት የተከበረው ምክር ቤት እንዲገነዘብ የምፈልገው አንድ ሚግ ወደ ጠላት ቀጠና ሲሄድ ታርጌት ተሰጥቶት ሰዓት ተሰጥቶት ከሄደ በኋላ ሙሉ ኃላፊነት የካፒቴኑ ነው። ራስ ወስዶ ያጠቃና ይመለሳል። ድሮን እንደዛ አይደለም። ድሮን በሲቹዌሽን ሩም ተቀምጦ እያንዳንዱ ታርጌት ይሄ ከሆነ ታርጌት ከታየ በኋላ ፓይለቱ ለዘመቻ መኮንን ጥያቄ አቅርቦለት በእያንዳንዷ ታርጌት ተፈርሞ ነው። ከፈለገ የተከበረው ምክር ቤት ማየት ይችላል። በተኮስ ነው ሚሳኤል ወይም ጥይት ልክ ፊርማ አለ። ለእያንዳንዷ ታርጌት ኃላፊነት ይወሰዳል። ዝም ብሎ ይሄ አቡሰጥ የሚሊሻ ጫወታ አይደለም። 99% ታርጌት መተናል። 99% ኮላተራል ዳሜጅ አልነበረው። የሚያጠራጥር ሲሆን አንተኩስም። ለምሳሌ ማታ አልተኮስንም ህፃናት ቢሞቱስ ብለን የኛ ስለሆኑ። በስፔሻል ፎርሱና በኤርፎርስ ላይ የተፈጠረው ካፓሲቲ
طلعت أسيوم ميادر جو سلال نبرة درونن ميسبوت لتوكس بيتشانو إني أجن درون من تكمل نبرة وزتنا بيرسنت لما يتنا مقص كاسي أشوف ما من أشوف أنا ما تمنى أشوف عليهم كسيفيليان دامج قتيا إيزو كفتنيا تنكاك يتدار قال بيتم عالم وجيا بسوس سامن توست هومرا لاي أدغوشو لاي دانشا لاي شرارو لاي أدهاقرا لاي أدوالا لاي أدنبريد أددارو شري سلكلكا أكسوم أدوا أدقرات أدهاقامو زلام بسا مكالي أنديت كتما أند سوال قدلم مكالاكيا يمان نمهاقر والتادر بيون كزي بلتبقات ما سايتا يجلن بات أم ديسيبليند جغنا والتادر نيالن مكالي للتافرسونو مكالي للتارغونو يالتبالا زمان شايل مكالي كوينيانو بيني هافتي تغنباكونو نيتنا فرسوالا اندسو بمكالي اوبريشن اندسو ارقال درسبتم سبيشال فورس سبيشال سرجري سرم نگر قد ياكي اوچن نسو لمن سبيشال فورس بيچا لمن ايرايل بيچا ميكانيزد لمن السراجو يميل تياكي دموين نسال ምክንያቱም ሰው መጠየቅ አይቸገርም መስራትም ይቸገራል ሜካናይዝድ መስራት ያልቻልንበት ምክንያት ብር ይፈልጋል ወገኖቼ አንድ ታንክ ስንት እንደሆነ ታውቃላችሁ ገንዘቡ ያን ሁሉ ሀብት አሁን ባለንበት ሁኔታ መፈጸም ያስቸግራል ነገር ግን ይሄ ጁንታው ሰርቆ ከመከላከያ ሰርቆ የሚጠቀምበት ሚሳኤል ሮኬት اتف قطر ياغر مكلاكيا مستر الله كفلغاچو زايما گومييت تشلالاچو انيا اتف قطر كاپاسيتي دال نسو ياقوم اندالكواچو سلوونه كسبيشال فورس گاي تگنبا سلوونه اندم روكيت تگراي كلال تقسن اند روكيت بقطر اتف ني يالن مال لاين روكيت من تكس روكيت مالت بكيلومتروچ ساتايو هيدو ميورك نگر نو مال لاي من دميامتا ايتتاوقم ينيا پايلوتوچ هيدو سيفيليان قالوا قالوا كان بومباتشو يملسالو موسن سلميشلو بدرون اياين سلمنوسن ان نادرغوم بروكيت كن ادغينيان يتشاله قطر بينورنم هاغراچي سن ادرغنوم انيا جونت ادلنم بهالافينت نو منسرا ميكانايزد غنزب نبر چغرو ሁለተኛው چغر ملاو يتوبيا هزب اندي قنزب يتكبرو مكربيت اندي قنزب فلقو بزوجة اتشن بفيسبوك نو منو واقو باللفو عن دامت تقول مكلاكيان تنشكف النار قبلن صفافي من الملاوش لما درق مكرار قنبر ليلاون كلل توتنا كوروميان نا كامارا كتلال لك كللوج عندشي سو ماغنيت متنبر سوى التقدر لما هنا يفلقهم قنا قرنا تكلاكلم قدمي أرمجات توسدم هي لفيسبوك إنجي لتكبر أيهونم أيهونم لمن ململ في اللاغوت على النبرة عند سو عند ملو يهونة وطات وطادر مهون ملو سويا رقوال ببزو هقرات أساس من تماتي مولا كسووك سدستوران دامت قداج فاسمونو ورسرام يقبوت بني عقر سويلم انديت وتدر الناس تملم السو ما توميلين اللبت عقر امس شاستر شمانيا فتانا يونا ييتو بياز لياسف ببت يقبالين عادق ينانو وتدر ماتكو امس كان عصر كان مقب النامتات سيكالكلوت موت اللو انجي عقرين الكدم يميل ونيا اللو مالتكونو انديت سويت على الليين وتدر مات سايكفلو بيت تكرايتو ميس ماغبات يمياسچل هيوت ساينورو كااند كان سراتنيا يانسه دموز يبلا هيوتون بنصام يغبركون لزي ايتوبيا حزب زغجتو اناسا نبر اون ماوق قالبت مارم قالبت انديو ميغنبا نغير يلم ولفي طلات متان يتكلكلالاچو فقادنيا كوناچونا كتساتفاچو بزا منغير بيچا ميكلكلو هاجر